ሰላም ክርስቶስ ይብዛላችሁ። ውድና የተከበራችሁ መቅደ ድንግል ልጅ ዩቱብ ቻናል ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው? ሁሉ መልካም? እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። እኔ ጋር ያለ ሰላም ለእናንተም በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ላይ ከዋክብት ብዝት ብዝት ዝት ይበልላችሁ እላለሁኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። የመጣሁበትም ምክንያት ያው በብዙዎቻችን በሚዲያ እንደምናየውና እንደምንሰማው በጣም ልብ የሚሰብር ድርጊት እያየን ነው ማለት ነው። እና ትንሽ እኔ የራሴን ወክዬ የማስተላልፈው መልእክት ስላለኝ ነው። በቅድሚያ ለእህታችን ነፍሷን ይማርልን፣ እግዚአብሔር አምላክ በአጸደ ገነት ነፍሷን ያኖር፣ ለቤተሰቦቿም ለዘመድ አዝማድ እንዲሁም ለጓደኛ መጽናናትን ይስጥልን። ይችን ብቻ አይደለችም፣ ሌሎችም ተጨማሪ ሁለት የሞቱ እንዳሉ የሚዲያው እየተነገረ ነው። ምን ያክል እውነት ነው እንግዲህ ከሚዲያ ባየሁት ነው፣ እርግጠኛ አይደለሁም። እስከ እሷ ሶስት እንደሆኑ ነው የሰማሁት ማለት ነው። እና ወገኖቼ በጣም ነው የሚያሳዝነው። ለቤተሰብ ለዘመድ አዝማድ መጽናናትን ይስጥልን። ነገር ግን በምን ድርጊት ነው ህይወቷን ልታጣ የቻለችው የሚለው ገና መልስ አላገኝም። ምክንያቱም እኔም እንደ ማንኛውም ሰው ሚዲያ ላይ እንዳየሁት የወደቀችው ከስምንተኛ ፎቅ ወደ ሶስተኛ ፎቅ ማለት ከስምንት እንዴት ሶስት ልታርፍ ቻለች? ብዙ ጥያቄዎችን እያጫረ ነው ያለው በአሁኑ ሰዓት። ሲቀጥል ያጠብኳትም የገነዝኳትም እኔው ነኝ የሚል መልስ ሰጥታለች እናት እየተባለ ነው። ምንም አይነት በለዋ ላይ ጭረት የለም። እና ስለዚህ ራሱን ከፎቅ የወረወረ ሰው ሰውነቱ ለምን አይላላጥም ወይም ደግሞ አይጋጥም ወይም ደግሞ የሆነ አይደማም ያጥንት ስብራት ምናምን ለምን አላስከተለም የሚል ጥያቄ እያጫረ ነው። ብዙዎቻችን በየሚዲያው የምናወራው ራሷን የሶስት ልጆች አባት ሆኖ አግኝተው ራሷን አጥፍታ ነው እንደዛ እያልን ያለ ነው። ግን የውስጧን የሚያቅላት እግዚአብሔርና እሷ ብቻ ናቸው። የሚያቅላት ሰው የለም። የታችን ህይወት አልፏል። ምንም አልን ምንም አላልን፣ እግዚአብሔር አምላክ እውነቱን ያውጣላት። ልትመለስልን አትችልም። ለቤተሰቦቿ መጽናናትን ይስጥልን። ሌሎቻችን ሴቶች እህቶች ወይም ደግሞ እኔም ጭምር ግን ትምህርት ይሆነናል። እውነተኛ እንደሚባለው ይሄ ከሆነ ምክንያቱ ግን በጣም ያሳዝናልም ልብ ይሰብራል። ምክንያቱም የሰው ልጅ ህይወት በድል የተሞላች ናት። ህይወት አማራጭ አላት። ያኔ አንድ ሰው እንደዚህ ስለሆነ ወይም ደግሞ አንድ ሰው እንደዚህ ሆኖ ስለተገኘ የልጆች አባት ስለሆነ ራሴን ባጠፋው ያኔ የሚጎዳው እኔ ምናልባት የእጣ ፈንታዬን ነው። ሰው ከዚህ አይቀርም። እውነት ነው። እኔ እጣዬን ሊሆን ይችላል የተወጣሁት። ቤተሰብ ግን እንጎዳለን። የቤተሰብ ቅስም እንሰብራለን። ሰርግ እየተጠበቀ ሀዘን መምጣት ማለት በጣም ከባድ ነው። በጣም ቃላት ራሱ አይገልጸውም። በጣም ይከብዳል። እና ደግሞ በዚህ ስራ የምትሰማሩ ወንዶች እባካችሁን ተዉ። ይሄ ነገር ህይወት አጭር ናት። ሁሌ የህሊና ጸጸት ነው ሊሆን የሚችለው። ምንም የምናገኘው ትርፍ ነገር የለም። ሴት ልጅ እህታችሁ ናት። ሴት ልጅ እናታችሁ ናት። እናንተም የተገኛችሁ ከሴት ማህፀን ነው። እህት ናት፣ ልጅ ናት፣ እናት ናት፣ ሴት ልጅ ሁሉ ነገር ናት። እና በእንደዚህ አይነት ድርጊት ማንኛችንም ቢሆን ያሰብንም ካለን ሴት ልጅ ለመጉዳት ይሄ ነገር የትም አያደርስም። በመጀመሪያ ሲደረግ የነበረው አሲድ መድፋት ምናምን ምናምን ነገር፣ አሁን ቀጥሎ ደግሞ እንደዚህ መሞት። ይሄ ምናልባት በሚዲያ ስለወጣ ሊሆን ይችላል። ስንቶቹ ግን ያለምንም ድምፅ ቀርተዋል። ስንቶቹ ያኔ ሆድ ፍቼው ስንት ጉዳል በየቤቱ ስለማይሰማ ስለማይታይ እንጂ። ሲቀጥል እኛ ሴቶች ለምን አማራጭ አለ ግዴታ እሱ ካልሆነ የሚል እኔ ግን አላመንኩኝም። ምክንያቱም በሚባለው ነገር ያኔ ራሷን አጥፍታለች ብዬ ለማመን እርግጠኛ አይደለሁም። ምክንያቱም የተባሉት እንትኖች እውነት ናቸው። አንደኛ ነገር ለምን አስተናጋጁ እንዲያተላከ
ማለት ለምን እሱ ትቷት ተጋይተው ትቷት ወጥቶ ነው እንግዲህ ሞታ ተገኘች የተባለው። ከፎቅ ራሷን ፈጠፈጠች ነው የተባለው። ከስምንተኛ ፎቅ የተነሳ ሰው እንዲህ ሶስተኛ ሊያርፍ ቻለ? ሁለተኛ ነገር እንዴት ይች ልጅ እንዴት የአጥንት ስብራት ወይ የመድማት ወይ የምናምን ነገር እንዴት አልታየም? ምክንያቱም እናቷ እኔ ነኝ ያጠብኳትም የገነስኳትም ብለዋል ስለተባለ ማለት ነው። እና ደግሞ ሲቀጥል የሆነ ግንባሯ ላይ በጥይት የተመታ ምልክት አግኝቼ እኔ ነኝ በጥጥ የደፈንኩት ብለዋል እየተባለ ነው። በየሚዲያው የሚወራው ብዙ አይነት ነገር ነው። እና እኛ የራሳችን እየተረጎምን ሌላ ውስጥ ባንገባ መልካም ነው። ቢያንስ ፖሊስ አጣርቶ ውጤቱን እስኪሰጥ ድረስ መታገስ አለብን። እኔ አሁን እዚህ ጋር ዋና እንትን የመጣሁበት ምንድን ነው? አንደኛ ለእህታችን ነፍስ ይማርልን፣ ለእህቶቻችን ሌሎችም የሞቱ እንዳሉ እየወጡ ነው ከሰው ውጭ ሁለት የእህቶቻችን ነፍስ ይማርልን። ለቤተሰብ ለዘመድ አዝማድ ለጓደኛ መጽናናትን ይስጥልን። ነገር ግን በማናውቀው ነገር ብዙ ባንል መልካም ነው። እውነት ይሄ ከሆነ ችግሩ ግን ለምን እኛ ሴቶች ብዙ የህይወት እድሎች አሉ፣ ለምን ነው ያኔ የማንረጋጋው? ለምንድን ነው የማንታገሰው? በጣም ከባድ ነው። ኢትዮጵያ ለሁላችን ማስተዋል ልቦና ይስጠን። በዚህም ድርጊት የምንሳተፍ ሰዎች እውነት እግዚአብሔር ለአይነ ልቦናችንን ያብራልን። በጣም ያሳዝናል። እንጃ ቃላት ለራሱ አይገልጠውም። እና ቢያንስ መርማሪ የተባለው አካል መልስ እስኪሰጠን እንታገዝ። እኔ ያኔ ሁለት ነው እንትኔ ማለት ማመን አልችል። ዋናውን እውነቱን የሚያውቀው እግዚአብሔር ነው። እግዚአብሔርና አብሮ የነበረ ድርጊት ፈጻሚው ነው። ነገር ግን እንዴት የሚሉ ጥያቄ የሚያስነሱ ሁኔታዎች በጣም ብዙ ናቸው። ምክንያቱም ሰው ከፎቅ ከተወረወረ ወይም ደግሞ ራሱን ከፈጠፈጠ እንዴት ነው የሆነ ምልክት ሊገኝበት የማይችለው? በተቻለን አቅም እውነቱ እስከሚረጋገጥ ዝምታን መምረጥ የተሻለ ይሆናል ባይ ነኝ። ሴቶች እህቶቻችን፣ ህይወት በአንድ ሰው ብቻ አይደለም እንትን የምትለው የምትቀጥለው። ለእኛ ያ ሰው ምናልባትም ለመልካም ነገር ሊሆን ይችላል። የራቀንም የተከለከልነው ሰው ብዙ ጊዜ ሲደረግልን ብቻ ሳይሆን ማመስገን ያለብን ስናጣም ተመስገን ብለን መቀበል አለብን። ምክንያቱም ለመልካም ነገር ስለሚሆን እግዚአብሔር እኛ የምናውቀው ስለ ትናንትና ስላለፈውና አሁን እያደረግን ስላለ ነው ብቻ ነው ልናቅም የምንችለው። ከአሁን ሰዓት ጀምሮ እኔ ምን እንደሚፈጠርብኝ እግዚአብሔርና እግዚአብሔር ብቻ ነው የሚያውቀው። በህይወቴ ላይ ማውራት የምችለው ከቻልኩኝም ማውራት የምችለው ስለ ትናንትናው ነው፣ ስለ ነገው አላውቅም። እግዚአብሔር ብቻ ነው የሚያውቀው። ምናልባት ያን ሰው የከለከለኝ ነገ የተሻለ ሰው ሊሰጥ የሆነው ሊሆን ይችላል። ስለዚህ በተቻለን አቅም መረጋጋትን ብንፈጥር ከእግዚአብሔር ጋር ከሰው ጋር ሳይሆን የበለጠ ግንኙነታችን ማጠናከር ያለብን። ሰው ተሰባሪ ነው፣ ትቶን ነው የሚሄደው። ሰው ሸክላ ነው። ግንኙነታችንን የበለጠ ማስተሳሰር ያለብን ከፈጣሪ ጋር ነው። ሁሌ በጸሎት ልንጠይቀው የሚገባው እግዚአብሔር ነው። ምክንያቱም እግዚአብሔርና እግዚአብሔር ብቻ ነው የሰው ልጅ ጥሎ የማይሸሸው፣ የማይሄደው፣ የማያንቀላፋው፣ የማይደክመው። በድጋሚ ነፍስ ይማር። እግዚአብሔር አምላክ ለቤተሰብ ለዘመድ አዝማድ መጽናናትን ይስጥልን። ለእኛም ደግሞ ለሴቶች ልቦና ይስጠን። እውነት እንደዚህ ውስጥ እንዳንገባ ሴጣን ዳብሎች እንደዚህ የሚፈታተ ነው። አውቆ መቼም ራሱ የሚያጠፋ ሰው ይኖራል ብዬ አላስብም። እንደዚህ እና ለሁላችን ልቦና ይስጠን። አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ፣ ቸር ያሰማን። ለሀገራችን ኢትዮጵያ ሰላሙን ያወርድልን። ሀገራችንም ጭንቀት ላይ ነው ያለችው፣ ሰላም ያምጣልን። ይህን ዘረኝነት የሚባል በሽታ እግዚአብሔር ያስወግድልን። እሱ እስካልተወገደ ድረስ እና እስካሁን ድረስ የጠፉትን ጥፋቶች በይቅርታ ማለፍ ካልቻልን
እኔ እንጃ መተላለቃችን አይቀርም። ብቻ እግዚአብሔር አምላክ አይቶ ይማረን። እሱ መሀሪ ነው፣ እጁ ሰፊ ነው። የእኛን ኃጢአት በደል ሳይቆጣጠር ወይም ደግሞ ሳያይ በምሕረቱ ይማረልን እወዳለሁ። አብራችሁ ቆዩት። መቅደስ ነበርኩኝ። ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ሀገራችን ኢትዮጵያ ሰላም ያደርግልን። ቸር ሰንብቱልኝ።